ውስጥ ነው ያለው። እሺ ተመልካቾቻችን አሁን የምንገኘው በኤግዚቢሽን እና ማዕከል ውስጥ የስጋ ፌስቲቫልን በማስመልከት አንድ የስጋ ባልደረባ ወደ ስጋ ቤቱ ሲገቡ ያግኝተናቸው ነው። እንዴት ነው አቶ ሳምሮም? የስጋ ፌስቲቫሉ እንዴት ነበሩ? የበሬዎቹ ሁኔታ፣ የስጋው ከለር ምን ምን ሁሉም ነገር እስቲ ያስረዱ። አዎ ያው እንግዲህ ስጋውን በጣም ወደነዋል። ያው ሁሉም ሰው መተው የሚገባን ያው አርደን ጨርሰናቸዋል። እንግዲህ ያው ተደምረዋል ማለት ነው ወዳጅ። ኦኬ አርደን ጨርሰናቸዋል ስትል መድልክ መሸነፍ ነው ከሚለው ጋር አይጋጭም ይላሉ? እንደዚህ ከሆነ ደግሞ 10 ጊዜ 100 ጊዜ 1000 ጊዜ ምን ይሸነፍ? እነዚህን በሬዎች በቃ አርደን ጨርሰን ሁላችንም በየፊናው መብላት። በእውነት እስካሁን ከደረሱን ምላሾች ውስጥ በጣም ይሄ የሚያረካ ነው። የስራ ባልደረቦችና እንደ እርሶ ስጋ አፍቃሪ በመሆን የሚታወቁት አቶ አምባዬ ነጋሽ እና ኪሩቤል አቶ ኪሩቤል ፋንታሁን እንዴት ነው? ውስጥ ፕሮግራም ላይ አንድ ላይ ተገናኝታችሁ ነበር ወይስ ምን ያህል ነበር እንጂ ያደረጋችሁ በስጋ ሁኔታ? አዎ ያው አቶ አምባዬን አግኝተናቸው ነበር። እንደሚታወቀው እንግዲህ ሲንገበገቡ ያው ብዙ ቦታ አይተናቸዋል። የሆነ አስጨርጨር ጋም እዛም እዛም ሲሉ እኔ ሁሉንም ስጋ እያየን እንጂ እስካሁን መብላት የጀመረ አይመስለኝም። አቶ ኪሩቤል እንኳን ያው ጥሩ ጥሩ እየተመገበ አይቸዋል። ኦኬ ለቅጠላቅጠልና ለጥራጥሬ ለፍራፍሬ በሊታዎች ለእንጽዋት በሊታዎች እንደ ባልደረቦች አቶ ተሰማ ተስፋዬ ለእነሱ ያለ የምትሰጠው ምክር ካለ? ያው እንግዲህ ለእነ ተሰማ እንግዲህ ያው አንዳንድ ጊዜ ያው እንታል ያው የሰው ልጅ ስትሆን ትሳሳታለህ። ጫት ስለቃም ቅጠል ሹር ነገር ይመስልሃል፣ ግን ከስተት ታረመ ዝም እያልሰጋ ስጋ ፍሬ ፍሬ ያላቸው ነገሮች መብላት መጀመር አለብን። ካለበለዚያ ያው እስከ መቼ በግብረ ስጋ ግንኙነት ብቻ አይነት ስጋ ያስፈልጋል። የሰው ልጅ ስጋ ወስ ግብረ ብቻ። እሳቸው እንዳሉት ግን ስጋ የሚያምረው ሴት ላይ ነው የሚል አባባል አላቸው። ስጋ ሴት ላይ ሲሆን ነው ተመራጭ የሚሆን ይላል። እንግዲህ ያው እንደምንታው የሚታወቀው ያው በሬ ብቻ ሳይሆን ላምም ማረድ ይቻላል። ስለዚህ ለእነሱ ደግሞ ሴት ላምሮም እንግዲህ የዛሬ ስጋ ብዙ ሰዎች ያያ ነው የበሬ ነው የቀንድ ነው የምንድን ነው እያሉ 150 ብር ስለሆነ ብቻ እነዚህ ጥያቄዎች ጠርገው አምጥቶ እየጠየቁ ነው። እንዴት ነው ከኋላውና ከስጋው አንጻር? አዎ ያው እንግዲህ እንደሚታወቀው ሁል ጊዜ የሰጋቱራ የምናምን እንጀራ የሚበላ ሰው በሀሳብ ደረጃ ይህን ቢያስብ አንቀየመውም። ያው የሚበላ ሰው ስለነበር ግን ይሄ ትክክለኛ በሬ ከልጅነታቸው ጀምሮ ሲያድጉ ጀምሮ ቪዲዮ አለ ተምረዋል። ትምህርት ቤት ሲገቡ የነበረው ሁሉ ነገር ይዞላቸው ያሳደግ ናቸው በመረጃ ነው እና ጥሩ እድገት ነው ያደጉት። ያው አንዳንዶቹ ሲያጠቁም ከፈለጉ ለነተሰማ አይነቱ ድንገት አፒቴታቸውን ከተከፈቱ ተብሎ ሲያጠቁ እንግዲህ አቶ ሳምሮም ቅድም እዛ ዮናስ ጨርጨር ጋር አንድ ወዳጅ ቅቅል እየበላ ቅቅል ውስጥ ጆሮ አገኘና እናቱ አስተናጋጇን ጠርቶ ምን ነው ጆሮ አለ ስላት፣ በል እንዲያ አይን አለው አለችው። እና እንዴት ነው ይሄ ነገር እውነት ነው? አዎ እንግዲህ ያው እዚህ የስጋ ፌስቲቫል ላይ የመፈክራችንም በሬ ከድምፁ በስተቀር ሁሉንም እንበላለን ነው እና ኮቴ ምንም ሊገኝ ስለሚችል ያው ሁሉም ህብረተሰቡ ትምህርቱ አቶ ሳምሮም ጠፈር የደረሱት ከለር ምን አይነት ነው ካሳደጉት በሬ? ያው እንግዲህ በሬ ከለሩ እኔ ጥቁር በሬ ነው የተበላው። የተበቸ በሬት እና ቀን ተበላሽቷል። ጥቁር ጥሩ ሹር በሬ እኔ የምልህ ከደመቀ ጋር ነው ትሄዳ? አዎ ያው እንግዲህ ከደመቀ ጋር ድምጻችን ይሰማ።